በስልጣን ዘመኑ ዘግናኝ የሆነ ግፍና በደል በኢትዮጵያ ህዝብ ላይ ሲፈጽም የኖረው ያሸባሪው የህወሓት ቡድን ይሃል በቃብሎት ለህዝቡ የሰላም ስትንፋስ ነፍጎ በተደጋጋሚ የጦር ደወልን በመደወል አስጀምሯል። በሰሜንና በአፋር ክልሎች ንጹሃንን በግፍ ገሏል፣ ንብረትንም አውድሟል። ይሁንም እንጂ በህዝቡ ደጀንነት ጀግናው የኢትዮጵያ መከላከያ ሰራዊት ካንዴም ሁለቴ ጉድጓድ አስገብቶ ተመልሷል። አሁንም ይህ ህኩይ ቡድን ጸብጫሪ አመሉ ዳግም አገርሽቶበት ከመንግስት የቀረበለትን የሰላም ጥሪ አሻፈረ በማለት ትናንት እንደለመደው የበላበትን ወጥት እየሰበረ ያጎረሱት እጆቹን እየነከሰ ሰይጣናዊ በትሩን አንስቷል። ያነጋገርናቸው የደቡብ ክልል የመንግስት ሰራተኞች ሀገር የተለያዩ ፈተናዎችን ለማለፍ ዘርፈ ብዙ ትግል በማድረግ ላይ ባለችበት ወቅት የሰላም ጥሪን ባለመቀበል ዳግም ወደ ጦርነት እንድንገባ ያስገደደንን ያሸባሪውን እኩይ ተግባር አውግዘዋል። በራሳችን ምርት አርሶ አደሩን ተጠቃሚ እንዲሆንና በራሳችን ምርት ራሳችን እንድንችል የምናደርግበት ወቅት ላይ ባለንበት ሰዓት ጦርነቱ መነሳቱ ተገቢ አይደለም። በእርግጥም መንግስት ዝግጁነት አለ። የሚመጣውን ኪሳራ የሚመጣውን ከፍተኛ የሆነ የንብረትም የሰውም ኪሳራ እንዳይመጣ እየሰራ ነው ያለው። ነገር ግን ወደዛ እንዲመጣ የሚያደርጉ ገፊ ነገሮች አሉ። ይሄ የተጀመረው ጦርነት በአጭር ጊዜ ብዙም እልቂት ሳይፈጠር ብዙም ጉዳት ሳይፈጠር በአጭር ጊዜ ተጠናቆ ወደ ልማታችን የምንመለስበት ጊዜ ይመጣል የሚል እምነት አለኝ። አሁን የተገነቡ የነኚህ ኢንዱስትሪ ፓርኮች በሙሉ ምን ይፈልጋሉ? የሰው ኃይል ይፈልጋሉ። የግብርና ግብዓቶችን ይፈልጋል። ባለሙያ ይፈልጋል። ዘን ያንን ስለሚያውቁ የውጭ ኃይላት ምን ያደርጋሉ? እርስ በስ እንዳንተማመን ኢትዮጵያ ሕዝብ ስንዴ እንድታምርት ማምረት ስጀምር ጦርነት የምነሳው ለምንድን ነው? የሰሩትን ስንዴ ለምን እዛ ስራ ፈቶ እንዳይቀመጥ ይመስለኛል። ጦርነቱ ባጠረ ጊዜ እንዲጠናቀቅም ከዚህ ቀደም ለጀግናው መከላከያ ሰራዊት ሲያደርጉት የቆዩትን ድጋፍ አጠናክረው እንደሚቀጥሉም ነው የተናገሩት። ህብረተሰቡ ከመንግስት ጎን ቆሞ ይሄ ጦርነት በአጭር ጊዜ ተጠናቆ ወደ ሰላማችን ወደ ልማታችን የምንመለስበትን ሁኔታ እንዲፈጠር ማገዝ መቻል አለበት። ከዚህ ቀደም ስናደርግ ነበራቸው እኒህ ከደሞዛችን የመቆረጥ ነገር ነበር፣ ደም የመለገስ ነገር ነበር። ከማህበረሰቡ ከግለሰብ እንደዚህ አይነት ነገሮችን ቀጣይነት ቢኖራቸው እንደ እኔ ደስተኛ ነኝ። እንደ ሲቪል ሰርቫንት ሰራተኛ ከመሆኔም አንጻር አንደኛ ተግባራትን ንቅስ አድርጎ ሳይሸበሩ ለሀሰተኛ ወሬ ራስን ሳይሰጡ አንደኛ ስራን ተቸክሎ መስራት አንዱ እሱ ነው። ሌላኛው ደግሞ ከስንቅ ዝግጅት ጀምሮ ሁሉም የበኩሉን ማድረግ መቻል አለበት። ደም ልገሳ በማድረግ ከጎናቸው ከመከላከያ ሰራዊት ቤተሰቦች ጋር ከጎን በመሆን ልጆች ካላቸው የተለያዩ የትምህርት ቁሳቁስ እንዲያገኙ ማድረግ፣ ማህበራዊ ድረገጽ ላይ የሚቀርቡ መረጃዎችን ከማናፈስ ይልቅ ትክክለኛነቱን አጣርቶ ኔጌቲቭ የሆኑ አመለካከቶችን የማራገብ ነገር ነው። በህዝባችን ላይ በሁላችን በብዙዎቻችን ላይ የሚታየው ያ ኔጌቲቭ የሆኑ አመለካከት ደግሞ አገርን አይገነባም። ስለዚህ የሁላችን አስተዋጽኦ ለመገንባት ከሆነ ይስተካከላል። በቀጣይ የሀገራችንን ሰላምና ልማት ለማረጋገጥ ሁሉም ህብረተሰብ ከመከላከያ ሰራዊት ጎን ከመቆም ባሻገር ያልተረጋገጡና ሀሰተኛ መረጃዎችን ባለመሰራጨትና በተሰማራንበትም የሙያ መስክ በታማኝነት መስራት ይጠበቅብናል። እርግጠኝነት መናገር የምችለው አንድ ነገር አለ። የኢትዮጵያ ወታደር ያለው ልብ ማንም የለው። ጀግና ነው። ተራራን ይወጣል ይወርዳል፣ በዝናብ በፀሐይ ይጓዛል፣ ለሀገሩ ክብር ይሞታል። በቀን 25 30 35 40 ኪሎ ሜትር በእግሩ እየተጓዘ በሶስት ሳምንት ውስጥ የተደራጀና ከኔ ወዲያ የጦርነት ጨዋታ አያቅም ምናምን በአፍሪካ ነኝ የሚል ኃይል መደምሰስ የቻለ ለሀገሩ ክብር የሚሞት አስደማሚ ሴትና ወንድ ያሉት ሀገር ነው።